የእግዚአብሔር ቃል እንደዚህ ይላል በሶስተኛው ቀን በገሊላ አውራጃ በቃና ከተማ ሰርግ ነበረ የኢየሱስም እናት በዚያ ነበረች ኢየሱስና ደቀ መዛሙርቱም ወደ ሰርጉ ተጠርተው ነበር የወይን ጠጅ ባለቀ ጊዜም የኢየሱስ እናት የወይን ጠጅ እኮ አለቀባቸው አለችው ኢየሱስም አንቺ ሴት ሆይ ምን አድርግቲኛለሽ ጊዜ ገና አልደረሰም አላት እናቱም በዚያ የነበሩትን አገልጋዮች የሚላቹን ሁሉ አርጉ አለቻቸው በአይሁድ የመንጻት ሥርዓት መሰረት ከ75 እስከ 115 ሊትር የሚይዙ ከድንጋይ የተሰሩ 6 ጋኖች በዚያ ነበሩ ኢየሱስ አገልጋዮቹን ጋኖቹን ውሃ ሙሏቸው አላቸው እነርሱም ጋኖቹን እስከ አፋቸው ሞሏቸው እርሱም ከላዩ ቀርታቹ ለድግሱ ሐላፊ ስጡት አላቸው እነርሱም እንዳዘዛቸው አደረጉ የድግሱ ሐላፊም ወደ ወይን ጠጅ የተለወጠውን ውሃ ቀመሰ ሆኖም ከየት እንደመጣ አላወቀም ውሃውን የቀዱት አገልጋዮች ግን ያውቁ ነበር እርሱም ሙሽራውን ለብቻው ጠርቶ ሰው ሁሉ በመጀመሪያ የሚያቀርበው ጥሩውን የወይን ጠጅ ነው እንግዶች ብዙ ከጠጡ በኋላ መናኛውን የወይን ጠጅ ያቀርባል አንተ ግን ጥሩውን የወይን ጠጅ እስካሁን አቆይተሃል አለው ኢየሱስም ይህን የታምራዊ ምልክቶቹን መጀመሪያ በገሊላ አውራጃ በቃና ከተማ አደረገ ክብሩንም ገለጠ ደቀ መዛሙርቱም በርሱ አመኑ ይላል ክብር ለእግዚአብሔር ይሁን አሜን አሜን ኢየሱስ ጌታ ነው እግዚአብሔር መልካም ጌታ ኢየሱስ ሆይ እናመሰግናለን ይህንን ቃል ገልጠህ አስተምረን ልቦቻችንን ክፈት የክፉ ሥራ የፈረሰ ይሁን በኢየሱስ ስም እና አጋጣሚ ነው ባይዘወይ እኔ አስቤው አይደለም እነዚያው ባለፈውም ስለ ጌታ አራት ሳካፍል ስለበጉ ሰርግ ነው የተናገርኩት ጁን ወር ነው እና በቃ ጋብቻ ክብር ነው የሚል ነገር አወጅን ከዛ በኋላ ግን ይሄኛው ማስበው አይደለም እግዚአብሔር ወደ ውስጥ ያመጣው ይሄንን ቃል እና ምን ያህል እግዚአብሔር ይሄንን አፈርም ሊያርግ እየፈለገ እንዳለ ነው የእውነት ነው መነግራችሁ እኔ ተዘጋጅቼ በዚህ ቶፒክ ላይ ልስበክ ምናምንም ብየም አይደለም እና እውነትም ክብር ነው አሜን አሜን ኢየሱስ ክርስቶስ ጌታ እና ይሄ ታምራት እንግዲህ የኢየሱስ ክርስቶስ የመጀመሪያ ታምራት እንደሆነ ነው ዮሐንስ እዚህ ላይ የጻፈልን የመጀመሪያ ታምራዊ ምልክቱ ነው የሚለው ይሄ በልጅነት ያደርግ ነበር ታምራት ምናምን የሚለው ነገር እውነት እንዳልሆነ ተረት እንደሆነ በዚሁ መረዳት እንችላለን ማለት ነው እና ይሄ የመጀመሪያው ታምራቱ ነው የሚገርማችሁ ነገር ታምራቶቹን ለመረዳት የኢየሱስ ክርስቶስ ታምራቶች አንደርስታንድ ለማድረግ ጠቋሚ የሆነ አንድ ቃል አለ በዮሐንስ ወንጌል ላይ ምንድነው የሚለው ኢየሱስ ክርስቶስ በጣም ብዙ ድንቆችና ታምራቶች ያደረገ ቢሆንም ይላል ነገር ግን እነዚህ እናንተ በእርሱ አምናችሁ የዘላለም ህይወት እንዲኖራችሁ እነዚህ ተጽፈውላችኋል ነው የሚለው ዮሐንስ ስለዚህ የጻፈበት ሪዝን ምንድነው ሰሌክትድ የሆኑ ናቸው በጣም ትርጉም ያላቸው ናቸው ተአምር ስለሆነ ብቻ አይደለም የተጻፈው ስለዚህ ተአምሩን በተአምርነቱ ብቻ አይደለም ማየት ያለባችሁ የሆነ እናንተ ሰምታችሁ ማመን እንድትችሉ የሚያረግ ነገር አለ በዚህ ውስጥ አረ አሜን አሜን አያ ኖርማል ታምር አይደለም ታምራቶች ነበሩ በጣም ብዙ ታምርን ያደረገው ኢየሱስ ለመቁጠር ከሚያስቸግር ድረስ ነገር ግን በዮሐንስ ወንጌል ላይ ስፔሻሊ 7 ታምራቶች ተጽፏል እነዚህ ደግሞ ሆን ብዬ ይላል ዮሐንስ ሆን ብዬ እነዚህን ሰሌክት አድርጌ ጻፍኳቸው እናንተ በእነሱ በሱ እንድታምኑና የዘላለም ህይወት እንዲሆንላችሁ ነው ይላችኋል ስለዚህ ይሄ ግሬት ሲግኒፊካንስ ያለው ታምራት ነው ኢየሱስ ክርስቶስ ጌታ ግን በጣም የሚያስገርመው ነገር ምን ለመሰላችሁ ይሄ ታምራት በጣም አስገራሚ የሚያደርገው ኤቭሪዴይ ላይፍ ላይ የተከሰተ ታምራት በመሆኑ ነው እዚህ ላይ አሁን ለታምር የሚሆን ጉባኤ አልተዘጋጀም የሆነ እኛ ታምራት ምን ተጠብቀው የታምራት ኮንፈረንስ ሲባል ነው ምን ተጠብቀው ታምራት አያችሁ ታምራትን ምን ተጠብቅበት ነገር እንድንለይ ነው ዛሬ ልነግራችሁ የመጣው አያችሁ እግዚአብሔርን ሊሚት እናረጋለን ክሩሴድ ላይ ነው ታምር ምን ተጠብቀው ወይ የሆነ በቃ ኃይለኛ ነገር መጥቷል በሚል ነው ታምር ምን ተጠብቀው ይሄ ኤቭሪዴይ ላይፍ ነው የሰው የሆኑ ሰዎች የጠሩት ሰርግ ነው ሊያውም ደግሞ በሰርግነቱ ራሱ ሙሉ ያልሆነ ሰርግ ችግር ያለበት ሰርግ አያችሁ የሰርጉ ስነ ስርዓት በጣም በቃ ሰዎች ለመደሰት የሚሄዱበት ስፍራ ነው እና እንግዲህ የሚጠጣው ነገር ካለቀ አስቡ ሊፈጠረው የሚችል ነገር ሰውም ደስ አይለው
ባለቤቶቹም ደስ አይላቸው በጣም ይደብር ሁኔታ ይፈጠራል ማለት ነው ይሄ ኤቭሪዴይ የሆነ ሁኔታ ነው አንድ ነገር ይገርመኝ ነገር ኢየሱስ ክርስቶስ ተጋብዞ አስቡት 7 ቀን ነው የሚከበረው ሰርግ ስላችሁ ይሄ የመጨረሻው የድግሱ ክፍል ነውና 7 ቀን የሚከበር ነው ኢየሱስ he made the time እዚህ ሶሻል ላይፍ ውስጥ ይኖራል ማለት ነው ኢየሱስ አይገርማችሁ በይሄዳል ሰርግ ቤት ይሄዳል አዘን ቤት ይሄዳል ይደርሳል በነዛው ውስጥ አምራት አለ እኛ የሚመስለን በቃ ጻድቋዌ ምናምን ስንሆን ለብቻችን ተለይተን ምናምን ነው ታምር የሚሆን ይመስል ግን በነዛ ኤቭሪዴይ ላይፍ ውስጥ አምራት ይሆናል ተመልከቱ እንዳትንቋቸው ነው ማያችሁ እኛ የእግዚአብሔር ሥራ ወደ ቤተክርስቲያን ሪስትሪክት ካደረግነው ቆይተናል የእግዚአብሔር ሥራ በሆስፒታል ውስጥ አለ የእግዚአብሔር ሥራ ዝም ብሎ ሰፈር ውስጥ አለ የእግዚአብሔር ሥራ እናንተ መስራ ቤት ውስጥ አለ የእግዚአብሔር ሥራ የትም ቦታ አለ ነገር ግን ይሄንን አዌር ናችሁ ወይ የእግዚአብሔር ተአምራት የሚሆኑባቸውን ነገሮች ነው ልነግራችሁ ምፈልገው እንዴት ነው እግዚአብሔር ኤቭሪዴይ የኛ ሁኔታዎችን ተጠቅሞ ተአምራት የሚገርማችሁ ነገር ይሄ ተአምር መሆኑ ብቻ አይደለም ክብሩንም ገለጠ ነው የሚለው አሁን ይሄ የኢየሱስ ክብር ለመግለጥ የተዘጋጀ ኮንፈረንስ አይደለም ኃይለኛ ታላቅ የክብር መገለጥ ኮንፈረንስ አይደለም እኮ ከባድ የክብር መገለጥ ኮንፈረንስ አይደለም ወይኔ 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 በቃ ዝም ብለው ያሉ በቃ ቆይ ይሄ ጧት ተነሳችሁ ከቤታችሁ ባሱስ ገብታችሁ ወይ መኪና ነርታችሁ ምናምን ስትሄዱ እኮ ታምር ሊሆን ይችላል ማለት እኮ every event is qualified to be a miracle አንዳንዴ እኔ ምን አሰብኩ መሰላችሁ እግዚአብሔርን ክብሩ እንዳይገልጥ እኛ አንከለክለው ይሆን እግዚአብሔር day to day በሆነ ላይፍ ክብሩን መግለጥ ይፈልጋል እኛ ደግሞ አቤ በቃ ቤተክርስቲያን መጥተን ነው ሽባ ሲዘል ማየት ወይ ሆነ ነገር ሲሆን ማየት ምን ፈልገው God needs everyday life አረ ኢየሱስ ጌታን ዛሬ አይኖች ይከፈታሉ ዛሬ አይኖች ይከፈታሉ ዛሬ በኢየሱስም ታምራቶች ይሆናሉ ተመልከቱ እና ምንድነው የሚሆነው ወይን አለቀባቸው የሚል ነገር ነው ይመጣው ኢየሱስ ቁጭ ብሏል he's a normal guy ብሎ በቃ እየተጫወተ ይመስለኛል ከጓደኞቹ ጋር ምናምን ያወሩ ምናምን ይያሉ በነገራችን ላይ ኢየሱስ ክርስቶስ እስካል ጠየቃችሁት እስካል ጠራችሁት ድረስ normal ሰው ነው እናንተ ውስጥ እኔ ዛሬ ስለ ቃናው ሰርግም ብቻ አልነግራችሁ እኮ አይደለም ኢየሱስ ክርስቶስ በእናንተ ቤትም እስካል ጠራችሁት ማንነቱን እስካል አወቃችሁ ድረስ normal guy ነው normal ሰው ነው ዘ ሞመንት ማውክስ ጀምሩ ታምራት ይጀምራል እንጂ ዝም ካላችሁ በጣም ደሞ ፑሽ የሚያረጋ አይደለም እንደውም ፑሽ ካላረጋችሁት በቀር ምንም የማያረግ ነው ዝም ብሎ በጨዋነት ነው የሚኖረው እና በዚህ ሁኔታ ያያለ ግን ማርያም መጣችና እኔ ማርያምን ለምን ነገሯት ብዬ አስባለሁ ምናልባት ከናዝሬት ኢየሱስ ተወልዶ ካደገበት ከተማ የዘጠኝ ማይል ርቀት አካባቢ ላይ የምትገኝ ነች እቺ ቃና የምትባሏ ናትናኤል የተባለ ሰው የዚች ከተማ ሰው ነው እና በቤተሰብም ደረጃ የነ ማርያም ቤተሰብ በአጠቃላይ የነ ኢየሱስ ቤተሰብ ሪሌትድ ሊሆኑ ይችላሉ ከዚህ ሰርግ ጋር ለምን ብትሉ ወንድሞቹም ሁላ ነበሩ እዚህ ሰርግ ላይ ደቀ መዛሙርቱም አሉ ወንድሞቹም ነበሩ ስለዚህ ቤተሰብም ሊሆኑ ይችላሉ የሚተዋወቁም ሊሆኑ ይችላሉ እና ሰዎቹ ወይን ሲያልቅባቸው ለማርያም የነገሯት ይመስለኛል ግን የሆነ እንደው ተአምራት ታስደርግልናለች አሁን እንደሚሉ ተአማላጅነት ምናምን አይደለም የጨነቀው ሰው ለወዳጅ ነው አልሚ ይናገረው በቃ አለቀ ምንድነው ምናረገው ጉድ ሆንልሽ እኮ ጉድ እኮ ሆነ እንዴት ነው ምናረገው ሼሙስ እንዴት እንችለዋለን አቤት እግዚአብሔር እኮ የሚያዋርድ አምላክ አይደል አረ እግዚአብሔር ካለ እኮ አያሳፍራቸው ብቻ ማወቅ ያለባችሁ እግዚአብሔር እናንተ ቤት ካለ ውርደት አይሆንም እናንተ ቤት እግዚአብሔር ካለ እውነት ነግራችኋለሁ ዛሬ መዋረድ አይሆንም ኢየሱስ እናንተ ቤት እኔ ኢየሱስ እናንተ ቤት ካለ ሼም አይሆንም ኢየሱስ እኛ ቤት ካለ መዋረድ አይሆንም ሲኔ ከፍ ይያልኩ ሄዳሉ በሉዚ በእውነት እኔ በህይወቴ አንድ ማምነው ነገር ምን እንደሆነ ታቃል እግዚአብሔር ምስክሬ ነው እየጨመርኩ ሄዳሉ እስ እየጨመርኩ ሄዳሉ በሉዚ ከፍ ይያልኩ ሄዳሉ በሉዚ የሚያምን ሰው ካለ ሲኔ ከፍ ይያልኩ ሄዳሉ በሉዚ ለውርደታቸው የነበረ ቀን ነው ይሄ ይወድቃሉ ተብለው ምናልባት የሰሙ ሌሎች ደግሞ ይኖራሉ እንደ ማርያም አይነት ሰው ካገኛችሁ
እንደ ማርያም አይነት በጣም ቅን ሰው መልካም ሰው ካገኛችሁ ስለ ልጇ የምትታቀውን the only ውቀት ስለ ልጇ የምትታቀው ታምር ሰሪ እንደሆነ ታውቃለች ሌላ ቦታ ላይ ቸግሯት ጠይቃው አታቀም ቸግሯት እንዴት ላርግ ብላ ጠይቃው አታቀም ታቃለች ይሄን እንደሚያደር ኃይል እንዳለው ታውቃለች ግን ቸገረንኮ ይሄንን እንጀራ አብዛልን ወይ ፎቅ ስራልን ብላው አታቀም ሰማይና ምድርን የፈጠረ ጌታ እንደሆነ ታውቃለች ግን የሆነ ነገር አርግልን ብላው አታቀም ሰው ሲቸገር ግን ማርያምን ሲነግሯት ዝም ብላ ማለፍ አልቻለችም ይሄ አንተ ትችላለህ አለችው ሃሌሉያ አያችሁ ማርያም በጣም ትገርም ሰው ነች እኔ ብሆን ለእኔ እንደዚህ አይነት ነገር የሚያደርግ እንደሆነ ባክ መጀመሪያ ስለራሴ ጠይቀዋለሁ መጀመሪያ እኔ እንዴ እ መጀመሪያ እንዴ ከቤተሰብ ነው መቼም አለ አይደለ የሩቅ የሩቁ ለምንድን ነው ምናም ብዬ ማርያም አትገርምም ለእነዚህ እኮ አለቀባቸው ሰው ሲያልቅበት አይመቻትም ማለት አቤት የእግዚአብሔር ሰውነት እኮ እግዚአብሔርን ስትወዱ እኮ ሰው ሲያልቅበት አይመቻችሁ እንደዚህ አሁን እንደምን እነቀሌ እኮ አይመስሉኝም ምናምን እኮ አይባል የላቸውም እኮ ወደ ኢየሱስ ይዛው መጣች ኬዙን ወደ ኢየሱስ የላቸውም እኮ ወይን እኮ አለቀባቸው እሷ ሄዳ አላማችም አያቸው ምን ዝም ብለው ይደረጋል ብለው ደሞ ሰርግ ደግሰው ምናምን እንትል እኮ ነው ምናምን አላለችም ኢየሱስ ጋር መጣች አረ ኢየሱስ ያደናል ይው በጌታ በኢየሱስ ክርስቶስም ዛሬ ይው የናንተ ነገር ይበዛ የናንተ ነገር ይትረፈረፋል ማርያም እንደዚህ አይነት የልብሰው ነች የላቸውም እኮ እሺና እንዴት ላርግ እኔ ጌታ ኢየሱስ ክርስቶስ ጊዜ ያልደረሰም ብሎም ሲናገር ያው ከሞቱ ከመስቀሉ ጋር የተያዘ ነው ይሄ የጊዜ ጉዳይ ካሌንደሩ ከዛ ጋር የተቆራኘ ነው ግን ምናልባት እዚ ላይ እስያስቡት አንድ ሰው በጣም ተአምር ለመስራት በጣም ዓለምን ለማዳን የመጣ ሰው አንድ ሰርግ ቤት ላይ ሲጀምር አገልግሎት ተአምራት ማድረግ የሆነ በቃ አንድ ኢቨንት ላይ ሲጀምር እኔ በሆነ የትም ጀምር ይመስላችኋል እኔ እንደው ስቴዲየም ካልሞላ ጀምራለሁ አይደረግም አይታሰ ሰርግ ቤት ይጀምራል እ የሰው የሰፈር ሰርግ ቤት ኢየሱስ እኮ ያድናል አረ ኢየሱስ እሱ ደግ ነው እኮ አያችሁ እና ጊዜ አልደረሰማል ከዛ በኋላ ግን ማርያም ቀጥላ አንድ ነገር አለች ልቡን ታቋለች ሚላችሁን ነገር ምን አርጉ አድርጉ አለቻቸው ሱ ሚላችሁን ነገር ዛሬ ኤቭሪዴይ ላይፍ እንዴት ወደ ተአምራት መቀየር ይቻላል የሚል ሐሳብ ነው ሼር ላደርጋችሁ እንፈልጋለን የቀን ተቀን ውሎ ተአምራት ያለበት ማድረግ እንዴት ይቻላል የሚል ሐሳብ ነው ሼር ላደርግ እንፈልጋለን አይደማችሁ ያለቀ ነገር መጨረሻው ግን ሲደመደም መጽሐፍ ቅዱስ ውስጥ ስፍራ ያገኘ የሚገርም አይነት ኢቨንት ሆኖ አረፈ ነገር ሲያልቅባችሁ አትጨነቁ በእውነት አትደግጡ እ እንደው ከሚሞላላችሁ አልቆ የሚገርም የእግዚአብሔር ክብር ልታዩ ይችላልላችሁ ብዙ ጊዜ እኮ ስለምን እንደነገጠ አረጌታ ሆይ አይለቀብኝ ይሄ ነገር አረጌታ ሆይ ይሄ ነገር እንዴት ይሆናል እንዴት ይደረጋል ልንጓር አይዟችሁ ባለቀ ነገር ላይ እግዚአብሔር ይሰራል በተቆረጠ ነገር ላይ ዛሬ ያለቀባችሁ ነገር አለ እኔ በእውነት በእግዚአብሔር መንፈስ ነግራችኋለሁ ተአምራት ይሆናል ባለቀባችሁ ነገር ላይ አደንግጡ እግዚአብሔር ይሰራበታል እኔ ነገሮች ይሆኑ ሲያልቁብኝ ይለቁ እ እኔ እግዚአብሔር ሊሰራ ነው ብዬ ነው ማሰብ እኔ ስጨርስ እግዚአብሔር ይሰራል እንደሱ ነው ያየሁት እኔ እስቲ ስጨርስ እግዚአብሔር ይሰራል በሉሲ እኔ ስጨርስ እግዚአብሔር ይጀምራል በሉሲ ይው በስጋ ጀምሮ በስጋ የሚጨርስ ሰው ይው የእግዚአብሔር ታምራት አያይ የግድ ሪስክ ውስጥ መግባት አለባችሁ ታምራት ለማየት ሪስክ ለማውሰድ ፈቃደኛ መሆን አለባችሁ ታምራት ለማየት ታምራት የሚያመጡ ነገሮች አንደኛ እዚ ላይ ነው የሚጀምረው ታምራት ኤቭሪዴይ ላይፍን ታምራት የሚያደርጉ ነገሮች አንደኛ ኢየሱስን በማንነቱ ማወቅ መጀመር አቤት እናንተ ቤት ኢየሱስ ማን ነው እኔ አሁን እዚ የቃና ሰርግ ላይ እስከ ሆነ ሰዓት ድረስ ማርያም መታስከምትቀሰቅሰው ድረስ ተራ ታዳሚ ነው ኢየሱስ እኮ ቃና ላይ ብቻ አይደለም ያለው እስከ ዓለም ፍጻሜ ድረስ ከእናንተ ጋር ሆናለሁ አለ እኔ በጣም ያስፈራኛል ኢየሱስ እኛ ቤት ሆኖ እንዴት ሆኖ ይሆን
ማን ነው እናንተ ቤት? ኢየሱስ ማን ነው አንቺ ጋር? ኢየሱስ እናንተ ጋር ማን ነው? ኢየሱስ ባይዞ ይጠይቃል ማን እንደሆንኩ ትላላችሁ? ሰው አብሯችሁ ሆኖ ራሱ ማን እንደሆነ ላታቁት ይችላልላችሁ? ኢየሱስ ማን ነው አንቺ ጋር? ኢየሱስ ማን ነው አንተ ጋር? እናንተ ጋር ማን ነው ኢየሱስ? በክብሩ በማንነቱ ይታወቃል ታውቁታላችሁ? ታምር ሰሪ ጌታ እንደሆነ የዘላለም አምላክ እንደሆነ ዛሬ እስቲ አስቡ። ኢየሱስ ማን ነው እናንተ ጋር? Who is he? እናንተ ህይወት ውስጥ እንደው በቃ ወዝም ብሎ ተቀምጦ ነው ያለው? እንግዳ ነው ዝም ብሎ በቃ ተራ። ትዝ ይላችኋል ኤማውስ መንገደኞች ይከታጠሉበታል ይሄዳሉ እና እኮ ከሙሴ መጽሐፍ ጀምሮ ይነግራቸዋል ክርስቶስ ሊሰቀል ይገባዋል ተላልፎ ይሰጣል ከዛ በኋላ ግን በሶስተኛው ቀን ይነሳል የነቢያት እንደዚህ ነው ያሉት ሙሴም እንዲህ ብሎ ጽፏል ያለ ሲነግራቸው እነሱ ደግሞ እየተከታጠሉ ያሼካ ፓራፋስ ይያሉ ይሄዳሉ። ግን የሚሄዱት ወዴት ነው? ወገኖች ኢየሱስ ለነከታጠልበት ብቻ አይደለም ያለው ኢየሱስ ሊሰራ ነው ያለው። አይኖቻችን ሲከፈቱ ብቻ ግን ይሰራል። ልክ ሲያዩት ነው ተመለሱ። ባይ ዘ ወይ መከታጠላቸው አይደለም የመለሳቸው። ልክ ግን ሲያዩት ተመለሱ ይላል። ዛሬ አይኖች መከፈት ይሁንላቸው። ኢየሱስን በክብሩ ኢየሱስን በማንነቱ ለማየት አይኖቻችን ይከፈቱ። የኛ አይኖች በኢየሱስም ይከፈቱ። ኢየሱስ ታምር ሰሪ ነው። ኢየሱስ ድንቅ አድራጊ ነው። ከኢየሱስ በላይ የሆነ ችግር በህይወታችን ላይ የለም። ከኢየሱስ በላይ የሆነ ምንም ነገር በህይወታችን ላይ የለም። እኔ ዛሬ እክዳለሁ ከኢየሱስ በላይ የሆነ ችግር የለም። ሲጆቻችሁን አንስታችሁ ካዱ እስቲ ከኢየሱስ በላይ የሆነ ችግር የለም በሉሲ። ከኢየሱስ በላይ የሆነ ነገር የለም በሉሲ። ኢየሱስ በኔ ቤት ውስጥ አለ በሉሲ። ኢየሱስ በኔ ህይወት ውስጥ አለ በሉሲ። ይሄንን መረዳት ሲጀምር ሰው ተአምራት ሊጀምር ነው ማለት ነው። በቃ ሌላ እኮ ምንም ማያስፈልጋችሁ። እንዴ ታቃለች በልቧ ስትጠብቀው ኖራለች ትጠብቃላችሁ እኮ። ነገር ግን ኢየሱስ ክብር ነው። የሆነ ነገር ሲመጣ ምንድነው የሚታያችሁ? የሆነ ነገር ሲጎድል ምንድነው የሚታያችሁ? እስቲ ማጋል ደውል ማጋል ደውል ዛሬ ሰምታል ዲኒ ስለዚህ ነገር ሚያ ሰው ታቃለች እውነት አሁን ቶሎ እንዶ በደቂቃ በሰዓታት ወይንም የሚያደርሱ ሰዎች ታቃለች ይጽደውላቸው። እንደዛ ቢሆን እኮ የሆነ ይኖራል እኮ የሆነ ዝም ብሎ ተራ የሆነ መናኛ የሆነ ወይ የሚያቀርቡ ሰዎች አይ ዶንት ኖ ምናልባት በዛ ዘመን እንትን ካፒታሊዝም ካልሰፋ አላቅም እንጂ በዚህ ዘመን ቢሆን ባለቀባችሁ በ30 ደቂቃ ይመጣል የሆነ ነገር። ግን ታምራቱን ታጡታላችሁ። ሄደች ማርያም አለቀባችሁ። አቤት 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 ዛሬ ባለቀ ነገር ላይ እግዚአብሔር ይጨምራል። ጂማ ጂማ ካቶራ ባናማስ ዛሬ ባለቀ ነገር ላይ እግዚአብሔር ይጨምራል። ዛሬ ባለቀን አትፍራ አትፍሪ አትፍራ አለቀብላችሁ አትፍሩ አለቀብላችሁ አትፍሩ። የእግዚአብሔር ተአምር ማየት ከፈለጋችሁ የእግዚአብሔር ማየት ተአምር ማየት የሚፈልግ ሰው አለቀብሎ መፍራት የለበትም። ኢየሱስ አለ ማናገር መጀመር አለበት። ጌታ ሆይ አለቀብኝ እኮ ጌታ ሆይ ይሄ ነገር እንዴት ላርገው? ይሄ ነገር እኮ አለቀ። ይሄ ነገር እኮ አልሆነም። ይሄ ነገር እኮ አቃተኝ ብሎ ኢየሱስ ጋር ይዞ መምጣት አለበት። የዛን ጊዜ ኢየሱስ ይነሳል። የዛን ጊዜ ኢየሱስ ታምር ያደርጋል። ዝግት ሲል ኢየሱስ ይመጣል። ያው ጨልም ሲል ኢየሱስ ይመጣል። ተስፋ እስክትቆርጡ ድረስ ግን ይጠብቃል። በነ ማርያም ቤት በነ ማርታ ቤት ይጠበቃል ኢየሱስ። አይ በቃ ዛሬ ከመጣ እንደው ስንት ሰዓት ሆነ? 3 ቀን ደ 3 ቀን ሆኖ 3 ቀን ሞላው ሬሳው 3 ቀን ክሪቲካል ታይም 3 ቀን በቃ ከዛ በኋላ ሰው ይነሳል ተብሎ አይታሰብ። 3 ቀን ክሪቲካል ታይም 24 ሰዓት ሞላው አንዳንድ ቦታዎች በቃ 24 ሰዓት ሞልቶታል ይሏችሁ within this time የሆነ ነገር አርጉ ይሏችሁና 24 ሰዓት ሞላው ይላሉ። ኤክስፓየሪ ዴት አለው። የሞተም ሰው መነሳት ኤክስፓየሪ ዴት አለው እና አላዛር ሚነሳበት ሰዓት ኤክስፓየር አርጓል። ኢየሱስ ግን መጣ። አረ አሜን አሜን። ዛሬ ለማን እንደሆነ መናገሩ አላቅም። ነገር ግን ባለቀባችሁ ነገር እግዚአብሔር ይመጣል። ባለቀባችሁ ነው አቅም አጥቻለሁ በመትሉት ነገር ላይ እግዚአብሔር ይመጣል። እኔ አልቆብኛል። እኔ በእውነት ነው መንግራችሁ ድወገኖቼ። እኔ አንዳንዴ አስባለሁ እግዚአብሔር ሆይ እንደኔ አንተን ማመን አቆምኩ እንዴ ብዬ እስካስብ ድረስ ሆናለሁ። ዛሬ ማመን ያቆመ ሰው አለ? እስኪ ኢየሱስ አለልኝ በሉ።
ተስፋ የቆረጣችሁበት ነገር አስባችሁ ኢየሱስ አለ በሉስ አረ ኢየሱስ አለ በእናንተ ህይወት ላይ አረ ኢየሱስ አለ ዛሬ እምነት በኢየሱስም በእናንተ ላይ ይሁን ዛሬ ለታምራት የሆነ እምነት ይሁን አትፍራ ሲያልቅ አትፍሩ ሲጨልም አትፍሩ ብርሃን ሊወጣ ነው የሆነ ነገር ሊሆን ነው ኢየሱስም አለ ኖርማል ቀና ያስፈልጋችሁም እኮ ያው ወይን ወይን በወይን ቢሆን ኖሮ ቢያስጨርሳቸው ኖሮ ኢየሱስ ያው እንደገባ እንግዳ ሆኖ ይወጣ ነበር እንኳን አለቀ ያው እናንተ እኮ የኔ ነገር ይበቃኛል ያኖረኛል የምትሉበት ጊዜ ላይ ኢየሱስ ይወጣ ይገባል ይወጣል አታይም አሁን የክርስትና ህይወት እንደዚህ ነው አለ ኢየሱስ ግን እንግዳ ነው nothing special እግዚአብሔርም ክብሩን የሚገልጥበት አይደለም ይሄ ህይወት ሲያልቅ እግዚአብሔር ክብሩን ይገልጣል አረ ባለቀ ነገር ላይ ዛሬ ክብር ይገለጣል ባለቀ ነገር ላይ የእግዚአብሔር ክብር ይገለጣል ባለቀ የሆነ ያለቀ ነገር እግዚአብሔር ክብሩን ይገልጥበታል እሺ እንኳን አለቀ በሉስ እንኳን አለቀ በሉስ አዎ ለማለቅ ይለቅ ብሎ የሚል ሰው የእግዚአብሔር ክብር ያያል አንዳንዴ we play it too safe እግዚአብሔርን የእግዚአብሔርን እጅ እንድናይ too safe play እናረጋ እንኳን እንደዚህ ያላረ ቱ ማች በጣም ካልኩሌትድ ነው ህይወታችን በጣም በብዙ እንትን የተሞላ ነው በብዙ ሂሳብ የተሞላ ነው የኛ ህይወትና ምን ይሆናል የእግዚአብሔር ክብር ቴንክ ዩ ገኒ እግዚአብሔር ይባርክ ዛሬ መቼ እንዴት ነው እግዚአብሔር የተመሰገነ ይሁን ስለዚህ አንደኛው ኢየሱስ ክርስቶስን በክብሩና በማንነቱ ማስተዋል ማየት መቻል ኢየሱስ ክርስቶስ የፉልታይም አሳይመንታችን ነው። ኢየሱስ ክርስቶስ ፓርታይም አይደለም። የፉልታይም አሳይመንታችን ነው። እናየዋለን። እናደምጠዋለን። አቴንሽን እንሰጠዋለን። አብረነው እንሆናለን። የነገስታት ንጉስ ነው። የጌቶች ጌታ ነው። ይሄን የእግዚአብሔር ይባርከኔ ሁሌ በጣም ይባርከኝ ምን መሰላ? የኔ ጣም ይለው መዝሙሩ በጣም በእውነት እጣ እንደወጣልኝ ነው እኔ ማሰብ። እጣ ይወጣለት ሰው አለ እዚህ እጣ ይወጣ ኢየሱስ እጣችሁ በመሆኑ ደስ ያላችሁ ሰዎች አለ የዚህ ሰርግ ቤት እጣ ኢየሱስ ነው ከሌሎች ሰርጎች ተለይቶ ይሄ ሰርግ እዚህ ላይ ቁጭ አለ ለመሰላችሁ እጣ ይወጣለት ኢየሱስ ነው እጣው አረ አሜን አሜን ኢየሱስ ከወጣላችሁ እጣ ወጥቶላችኋል ኢየሱስ ከሆነ በህይወታችሁ ላይ ያለው እጣ ወጥቶላችኋል አረ አሜን ኢየሱስ ለዘላለም ያድናል ተመልከቱ እና How do you know Jesus? የሱን ህልውና በህይወታችሁ ላይ አስተናግዱ። የሱን ህልውና እሱን ፈልጉት። እሱን አድምጡት። እሱን ጠይቁት። ጌታ ሆይ ሪስክ አትፍሩ። መጥፎ ነገር አትፍሩ። እግዚአብሔር አለ ከእናንተ ጋር። የኔ ኮንፊደንስ ይሄ ነው። እውነት ነግራችኋለሁ። አንዳንዴ አሁን ሰው ተቸገረ፣ ሰው ምን ሆነ፣ የሆነ ነገር ምናም ተብሎ ሲባል ብዙ አይጨንቀኝም። ለመሰላችሁ ሰውየው ፈቃደኛ ከሆነ የሆነ ታምር ይሆናል። እኔ አሁን እንደዛ ነው። እንደውም አንድ የገባኝ የደረስኩበት ነገር ልንገራችሁ። ታምራት እንደውም በእግዚአብሔር ላይ ሞር በእግዚአብሔር ላይ ዲፔንድ ከመያረጉት ይልቅ በሰው ላይ ዲፔንድ ሲያረጉ ነው ማያውኔ አሁን this days ለመሰላችሁ ሰው ክፍት ከሆነ ታምራት ይሆናል እነነ እኔ ለማረጋጋት የሚያስችል ሪሰርች ሰርቻለሁ በራሴ ይሁን ሰው ክፍት ከሆነ ታምራት ይሆናል እ በአገልጋይ ጉልበትና ጥንካሬ ኃይል ምናምንም አይደለም ሰውየው ከተከፈተ ታምራት ይሆናል አረ ኢየሱስ ያድናል እኔ ባለፈው ላስት ዊክም ነግሬያቸዋል በጣም ስላስገረመኝ ነው ይሄንን ምናገረው እና ልጁ እንደው ምን ንሳምት ገባበት ነገር አለ ነው የጠየቅኩት ነኝ ምንድነው ንሳምት ገባበት ጸልዩልኝ ብሎ ነው ኢሞኒያ የታመመ ልጅ በስልክ እንግሊዘኛ የሚናገር እና ንሳምት ገባበት ነገር አለ ነው እኔ ላውቅ ፈልጌ ነው ለመሰላችሁ ሰው ልቡ ከተከፈተ ነው የሚፈወሰው ይሄን አውቃለሁ ነው እና ለፈተነው ፈልጌ ምና እንደው አንተ ሪፔንት ምታረገው ነገር አለ ስለው አው አንድ እንዲህ አይነት ነገር ብሎ የልቡን አውጥቶ እንዲህ አይነት ነገር ይዋጋኛልና በእግዚአብሔር ፊት ምህረትን ፈልጋለሁ በቃ ነው ውስጤ ኢንስፓየርድ ሆኔ ሰው ይፈወሳል ለምሳሌአችሁ ክፍት ነው አይ ሰው ይሄ በቃ ለእግዚአብሔር ሪስፖንድ ያደረገ ነው እግዚአብሔርን አለቀብኝ ይያለው ነው ሰው እኮ እነተኛ አይሆንም ካላለቀበት በቀር እነተኛ አይሆንም ሲያልቅበት ነው እነተኛ የሚሆነው አረ አሜን አሜን ሁነተኛ ከሆናችሁ እግዚአብሔር ይፈውሳችኋል ለምሳሌአችሁ አንዳንዴ ሳይልቅብን እግዚአብሔር የማይመጣው እስኪ ያልቅብን ድረስ መጠበቅ ስላልለበት ሁነተኛ አንሆንም እስከዛ ሳድረስ
ዛሬ ግን አለቀብኝ የኡነቴን ነው እግዚአብሔር መፈልገው ሚል ሰው አለ ዛሬ ታምራት ይዞ ይሄዳል ዛሬ ምንም ድራማ ሳይስፈልግ ታምራት ይዞ ይሄዳል በጌታ በኢየሱስም በሮች ይከፈታሉ በጌታ በኢየሱስም ታምራት ይሆናል ኢየሱስ ክርስቶስን በክብሩ በማንነቱ ማወቅ የታምራት ጅማሬ ሁለተኛ ኦርደርን መቀበልና ኦርደርን ማድረግ መቻል ኢየሱስ እያለ ሰዎች ግን የራሳቸውን ነገር ያረጉ ነው የሚኖሩት ለዛ ነው ከተአምራት ጋር የሚተላለፉ አይገርማችሁ ይሄ ደግሞ የበለጠ ትራጂክ የሆነ ነገር ኢየሱስ ክርስቶስ አለ ግን ሰው የራሱን ነው የሚያረገው ቁጭ ብሏል ግን ሰው የየራሱ ስራ ያደረገ ምናምን በቃ ኬርም ያረገ ያችን ቤተክርስቲያን ታስተውሳላችሁ በር ላይ ሆኜ ምን ላለው ደጅ ላይ አንኳኳለው ሚከፍትልኝ ካለ ማንም ምንም የሚመስለው የለም በቃ እንደሌለ ኢግኖር አርጎ መኖር ተረዳችሁ ኦርደር ኢየሱስ ክርስቶስን የሚለውን ነገር አለመከተል ሌላ በጣም ተአምራትን የሚከለክል ነገር ነው ለምሳሌ ተመልከቱ እዚህ ያዘዛቸው ነገር በጣም እንደው ለሰው አምሮ የሚመች አይደለም የሆኑ ጋኖች አሉ እዛ የተቀመጡ ጋኖች ለመንጻት የሚሆኑ ጋኖች አሉ የወይን ጋኖችም አይደሉ ለመንጻት ውሃም ይዙ ትልልቅ ጋኖች ናቸው ውሃ ሙሏቸዋል ያለምንም ችግር እነሱ ሄደው ውሃ ሙልት ከዛ በኋላ ደግሞ ቀድታቸው ለላሳለፊው ስጡ አላቸው ከዛ በኋላ ሄደው አልቀመሱት አይልም ሳይቀምሱ እንደገና ሄደው ስጠት ምን ያህል ሬዲ ናችሁ እግዚአብሔር ሚላችሁ ለምሳሌላችሁ ኢን ኤቭሪዴይ ላይፍ ታምራቶች አሉ ነው የዛሬ ስብከቴ ግን ኢን ኤቭሪዴይ ላይፍ እነዚህ አስተሳሰቦች ወሳኝ ናቸው ታምራት እንዲሆን የሚያስፈልጋችሁ እግዚአብሔር ያለውን ነገር ማድረግ አለባችሁ እኛ የኛ አምሮ የት ሄዶ ነው እግዚአብሔርን ምን ሰማው አረ እንደዚህ አይመስልኝ አይ እንደዚህ አይመስል ሁሉም አዋቂ በተለይ ዘንድሮ ከባድ ሁሉም አዋቂ በቃ ገብቷቸው ይሄ አይደል ዓለምን የሚያጫርሳት አሁን ሁሉ ማዋቅ እግዚአብሔርን ማን ይስማው እንዴት ተአምራት ይሁን እኛ ራሳችን ነን እኮ መንፈስ ቅዱስ የሚመስለኝ አንዳንዴ እንጂ መንፈስ ቅዱስን ምን ሰማ ይመስለኝ አይ ፊል ላይክ እናንተ ፊል ማረጋችሁ ምን ትርጉም አለው መንፈስ ቅዱስን ትሰማላችሁ ወይ ነው ተአምራት መጀመሪያና መጨረሻ መንፈስ ቅዱስና ኦርደሩን መስማት መቻል ሂዱ ካላችሁ ትሄዳላችሁ ኑ ካላችሁ ትመጣላችሁ ለምን እንደሆነ አጣቁ እግዚአብሔር ባይዘው ለምንድን ነው የሚለው አይነግራችሁ መታዘዝን ይጠይቃል ከሰው መታዘዝን ይፈልጋል ከሰው ለምንድን ነው እንዴት ነው አስረድቷችሁ ምናምን አይደለም ወዴት እንደሚሄድ ሳይያውቅ በእምነት የታዘዘ ሆነ ነው የሚለው ወዴት እንደሚሄድ ሳይያውቅ ማለት ምን ማለት መሰላችሁ ጂፒኤስ አልሞላም ማለት አሁን የአብርሃም ጉዞ አይገርምም እምነት ማለት እኮ ምሳሌ የተሰጠው የአብርሃም እኮ ነው ጂፒኤስ ሳይሞላ አይሄደ በቃ ወዴት ሄደ? አረ ኢየሱስ ያድናል። መታዘዝ በቃ እግዚአብሔርን መታዘዝ ከመስዋዕት ይበልጣል ይላል እግዚአብሔር ቃል ሲናገር። አንድ ነገር ልንገራችሁ ስለመታዘዝ ለወጣቶች ለጻናቶች ልጆች ከአምሪዬ ጋር ያስተማርን ነበርና በጣም አንድ የሚገርም ቃል መታዘዝ የሚለው ቃል በዕብራይስጥ ሺማ የሚለው ቃል ሺማ ማለት ስማ ማለት ነው አይደል? ሺማ እስራኤል አዶናይ ኤሎሂኑ አዶናይ ኢካድ ማለት ምንድነው እስራኤል ሆይ ስማ እግዚአብሔር አምላካችን አንድ አምላክ ነው ስማ ነው ለመስማት የሚሆን መታዘዝ ማለት ስለዚህ መታዘዝ የሚለው ቃል መታዘዝ ከመስዋዕት ይበልጣል የሚለው ሺማ ነው ስማ ነው አቤት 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 ስማ ነው እስቲ መታዘዝ መስማት ነው በሉስ ትሰማላችሁ እግዚአብሔር ህይወታችሁ የታምራት እንዲሆን ትፈልጋላችሁ እሺ በገዛ ልባችሁ አትመሩ መንፈስ ቅዱስን አማክራችሁ ተመላለሱ ሊሂድን አለ ዳዊት እኮ ሊሂድ ሉጣን አገኛችኋለሁ ደርስባችኋለሁ ምርኮዬን አስመልሳ አው ሂድ ትደርስባችኋለህ ከዛ በኋላ ድል ነስቶ ተመለሰ ብዙ ድል ለምን እንደጠፋ ብዙ ተአምራት ለምን እንደጠፋ አንደርስታንድ ማረክ ከፈለጋችሁ መስማት ከሚባል ነገር ጋር የተያያዘ የሰማ ሰው ዝም ብሎ አይቀር
ከባድ ነው መስማት ጫጫታው ብዙ ነው ብዙ ኖይስ አለ ለመስማት በጣም አስቸጋሪ ግን እግዚአብሔርን ለመስማት ሚወሰን ሰው አለ እውነት የታምራት ህይወት መኖር ከፈለጋችሁ እግዚአብሔርን እየሰማችሁ መኖር ዓለም በጣም ብዙ የሚያዋክብ ዜና አላት በዚህ ዘመን በጣም ኖይዙ ብዙ ነው ግን እግዚአብሔርን ብቻ ለመስማት ቆረጣችሁ የእውነት የእግዚአብሔር ክብር የሚገለጥበት ህይወት መኖር ይችላል ኒላችሁን ምን በሉ ሰው የሚያረጋችሁ ፒር ፕሬሸር ሶሳይቲ ፕሬሸር ምናምን ሷ አይደለም የሚያስፈልጋችሁ የሚያስፈልጋችሁ መሰላችሁ ሽማ ነው የሚያስፈልጋችሁ እስቲ ጆሮአችሁን ይዛችሁ እስቲ ሽማ አበሉ እስቲ ስማ አበሉ እስቲ ለእግዚአብሔር ድምጽ ጆሮአችሁ ከተከፈተ ተአምራት ይሆናል ልባችሁ ባይመስለው የሆነ ነገራችሁ ባይመስለው እግዚአብሔርን ለመስማት ከቆረጣችሁ ተአምራት ይሆናል አሜን አሜን እሰማለሁ በሉ እስቲ እሰማለሁ በሉ እስቲ ታምር ይሆናል በሉ እስቲ ከዛሬ ጀምሮ በኢየሱስም ጆሮአችሁ ለእግዚአብሔር መንፈስ ይከፈት ከዚህ በኋላ ልባችሁ ለእግዚአብሔር መንፈስ ይከፈት ልባችሁ ከተከፈተ መስማት ከጀመረ ሲምፕል ነው ዴይሊ ላይፍ ነው ተአምር የሚሆነው እኔ ብዙ ምስክርነት ልነግራችሁ ይችላል አንዳንዶች አለ ሳይያውቁ እንደው መላእክቶችን አስተናግደዋል ስለዚህ ዝም ብላችሁ ከመላእክ ጋር ኮል ተተላለፉ ትችላላችሁ ማለት ኮስኮ ላይ መልአክን ልታልፋችሁ ልትሄዱ ይችላል በእውነት ነው መነግራችሁ እኔ አንዴ ምን አጋጠም ይመስላችሁ ካሜራ ለንገዛ ሄደ እና የዛሬ ስንት አመት እንደሆነ አላቅም ድሮ እዛች ቤት ይያለን ነውና ከዛ በኋላ ይያየው ና ልክ የሆነ ሰውዬ ከኋላ የመጣና ዳሰ ጉድ ካሜራ ምናምን ብሎ ጥቁር ሰውዬ ነው ኮፍያ ያረገ ምናምን ብሎ ሄደ አዎ እኔ ደሞ ማንን ልጠይቅ ይያል ግራ እየተጋባው ከዛ ብድግ አርጌ ሳይው የለም ሰውየው በቃ መልአክ ዛሬ ያለፈኝ ማለት ኢየሱስ ያድናል እግዚአብሔር ኢን ኤቭሪዴ ላይፍ አለ እኔ አምናለሁ ያው ሰው ቢሆንም እግዚአብሔር ልኮልኝ ከመጣ መልአክ ነው ለኔ አሜን አሜን ሰው ከሆነም ለኔ መልአክ ነው መልእክት ይዞ መጥቷል እግዚአብሔር የተባረከ ይሁን ያው በጌታ በኢየሱስ ክርስቶስ መስማት ይሆንልናል የእግዚአብሔር ድምጽን ሰማለን ታምራት ይሆንልናል ዛው ያለንበት ይበዛልናል ያለንበት ነገር ይስፋፋልናል ለመሰላችሁ ወይናቸው በዛላቸው ታምራት ሆነላቸው ለምን የእግዚአብሔር ኦርደር የሚሰሙ ሰዎች ስለነበሩ የእግዚአብሔርን ድምጽ መስማት አቤት የእግዚአብሔር ድምጽ መስማት ውድ ወገኖች እኔ እናንተን አላቀ በዚህ ዘመን የእግዚአብሔር ድምጽ ለመስማት የሚፈልግ ሰው አለ ጊዜው ስለ እግዚአብሔርን የሚያዳምጥ ሰው አሁን በቃ እንትን ነው ኒውስ ነው ሚነዳ የሆነ በቃ ምን እየተባለ ከተማው ላይ ምን አለ እና ከሌ ምን ይያሉ እንደዛ ካልሆናችሁ ትተርፋላችሁ ኒውስ ካልመራችሁ ሌላ ነገሮች ካልመራችሁ ታምራት ይሆንላችሁ ኢየሱስ ጌታ እንድትወስኑ ፈልጋለሁ ዛሬ ከመነዳት እንድትወስኑ በሌላ ነገር ከቦይን ጠጅ አትስከሩ ይላችኋል መንፈስ ይሙላባችሁ እንጂ ቦይን ጠጅ ምን አትበሉ በሌላ ነገር አትስከሩ ሌላ ነገር መስከር ማለት ባላንስ ማጣት ነው ምንም ነገር ከሞላባችሁ ባላንስ ያሳጣችኋል ከዛ በኋላ ምን ታረጋላችሁ ከእግዚአብሔር ሐሳብ ጋር ተተላለፋላችሁ እናንተ ግን ጸጥና ዝግ ብላችሁ እቺ ምድር የአጭር ዘመን ኮንትራት ነች እግዚአብሔርን ሰምተን እግዚአብሔርን አክብረን የእግዚአብሔር ክብር ኢየሱስ ሳይከብርበት የእናንተ ህይወት ካለፋችሁ ከሰራችሁ ማለት ምን ትርጉም አለው አሁን ይሄ ሰርግ እኮ ሊያልፍ ይችላል እኮ በደም ባርጎ በቃ ዘቀ ኮሚኒቲው አመስግኖ ሊያልፍ ይችላል ነበር ኢየሱስ ሳይከብርበት አጌታ ይመስገን እኔ በቃ እግዚአብሔር ምንም ያሳጣኝ ነገር የለም ምን ብላችሁ ተወለደ ሞተ ልትሆኑ ትችላላችሁ አነጋጋሪ የሆነ በቃ አለ በቃ የሆነ ለተአምራት ያርጋችሁ እግዚአብሔር የሆነ አትፍሩ እግዚአብሔር ምስክሬ ነው እነ ዳንኤል ስማቸው ተጽፎ የቀረው ያንበሳ ጉድጓድ ውስጥ የተጣሉ ነው እናንተ ችግር ሲደርስባችሁ አታልቀሱ በልዩ ልዩ መከራ ስታልፉ አታልቅሱ ምናልባት እግዚአብሔርስ በዛ አሳልፎ ክብሩን ሊገልጥ ከሆነ በእናንተ የእግዚአብሔር ክብር እንዲገለጥ ነው እሴ እግዚአብሔር ክብር ሊገለጥ ነው በሉሴ የኢየሱስ ክብር ሊገለጥ ነው በሉሴ ዛሬ በአንድ ሰው ህይወት ላይ እግዚአብሔር ክብር ይገለጣል ዛሬ እሺ በኔ ህይወት ነው የሚገለጠው በሉሴ በኔ ህይወት የእግዚአብሔር ክብር ይገለጣል በሉሴ እኔ አምናለሁ የአንድ ሰው ህይወት የእግዚአብሔር ክብር ያንጸባርቃል የእግዚአብሔርን ክብር መገለጫ ይሆናል ተመልከቱ
ከዛ ቀጥለው ያሉት ነገሮች ኢየሱስ ክብሩን ገለጠ። ደቀ መዛሙርቱም ምን አሉ? በርሱ አመኑ። ደስታ ሆነ በዛላቸው። የሚገርማችሁ ነገር ደግሞ በጣም እግዚአብሔር እንዲሰራ ስትፈቅዱለት እናንተ ኤክስፔክት ያላረጋችሁት ነገር ነው የሚሆነው። ሶስተኛ ልነግራችሁን ፈልገው ነገር ይሄ እግዚአብሔር እንዲሰራ ስትፈቅዱለት እናንተ እንዳሰባችሁት በእናንተ ልክ አይሆን። እንዴ አንዳንዴ ቆ ጣሪያውንኛ አስቀምጠን ጨርሰናል። በቃ የኔ ህይወት ሊሆን የሚችለው ይሄ ነው። የኔ ህይወት በቃ ብሆን ማክሲማም ይሄ ነው የሚሆነው። ግዴላችሁም እግዚአብሔር ከመጣ ግን ሌላ ነገር ነው የሚያደርገው። እኔ ዛሬ በእውነት መልእክት አለኝ ለእናንተ። ከእናንተ ይው ከምታቆት ራሳችሁ ከዚህ ሰው አስደናቂ ተአምራት ይሰራል እግዚአብሔር። እኔ አይቻለሁ በህይወቴ እንዲህ አይነት ሰው ሆናለሁ በያስብ ያለቀ የትም ደረስኩ ለማለት ሳይሆን ነገር ግን እንደዚህ ራሱ መሆኔ ለኔ ይገርመኛል። እኔ ነኝ አይደለም ብዬ ራሱ ይገርማል። እንደዚህ አልነበርኩማ መናኛው አልፎ እግዚአብሔር ደሞ መልካም ነገር ያደረገ ነው እየጨመረ ይሄዳል። አንድ ሰው መናኛ ነው የኔ ህይወት ደሞ ምን ትርጉም አለው ሚል ሰው ካለ አላያችሁም የእግዚአብሔርን ክብር። ገና ሊመጣ ነው እግዚአብሔር። ገና ግን ምን መሰላችሁ ሪኮግናይዝ አርጉት በህይወታችሁ። ግን መንፈስ ቅዱስን ስሙት። እውነት ነግራችኋለሁ ያ ውጭ የነበረው የማይጠቅም የተባለው ጋን ይው ማለፊያ ወይን ይዛል በኢየሱስ። በእናንተ ህይወት ላይ ምንም ያልነበራችሁ ሰዎች በኢየሱስ ስም አነጋጋሪ ትሆናላችሁ። እሱ ነው አሉ ያ ኢየሱስ የፈወሰው ውር ይሄ ነው ልጃችሁ ውር ሆኖ የተወለደው ልጃችሁ ይሄ ነው። አቤት እግዚአብሔር ሲነካው እኮ አንድ ሰው አይታወቅም ለጥያቄ ይሆናል። እሱ ነው እውነታችሁን ነው እሱ ነው እውነት ነው ይሄ ነው ውር ሆኖ የተወለደው ይሄ ነው። የእናንተ ነገር እንደሱ ይሆናል። ሰው እስከማያውቀው ድረስ ይለወጣል። የእናንተ ህይወት ሰው እስከማያውቀው ድረስ ይለወጣል። እሱ ነው። አቤት ኢየሱስ ቆም አሁን ይሄ ውር ለ40 አመት እንደዚህ ሆኖ ቆይቶ ይሄ የተለየ ይሆናል ብሎ የሚያስብ ሰው አለ? አቤት ኢየሱስ ሲነካው እድል ስጡት ለጌታ። አረ እድል ስጡት አትዝጉበት። ጌታ በቃ ይሄ ነው ማቀው እንደዚህ ነው የሚሆነው አትበሉት። ኢየሱስ ሌላ ነገር መፍጠር ይችላል። ታምራት ደግሞ ዛሬ መጀመር ይችላል። የኢየሱስ ክብር መገለጥ ዛሬ መጀመር ይችላል። እሱ ነው አይደለም? አይ አይደለም ሚሉ አሉ። ተከራከሩ ይላል ሰው አይ አይደለም አይ እሱ ነው። በጌታ በኢየሱስ ስም ታነጋግራላችሁ። በናዝሬቱ በኢየሱስ ስም የናንተ ነገር የሚያነጋግር ይሆናል። እነሱ ናቸው አይኔ ነው እነሱ ናቸው አይደሉ? ዮሴፍን ታስተውሳላችሁ? ዮሴፍን አላወቁትም ይላል። እግዚአብሔር የነካው ሰው አይታወቅም። እግዚአብሔር ከናንተ ጋር ሲሆን እኮ አትታወቁ። ከመለወጣችሁ የተነሳ አትታወቁ። አረ በኢየሱስ ክርስቶስም ዛሬ እንዲህ አይነት ለውጥ ይሆናል በእኛ። እንዲህ አይነት ለውጥ እከሌ እንዲህ ነበር እንዴ? ሳውል ከነቢያት ወገን ነው እንዴ? እግዚአብሔር ሲነካው እንደሱ ነው የሚያደርገው እኮ። እግዚአብሔር ሲነካው አታውቁትም። አንድን ሰው በጌታ በኢየሱስ መነካት ይሆንልናል። ያው ለመለወጥ ሆነ መነካት ይሆንልናል። ሳውል ከነቢያት ወገን ነው። መንፈስ ቅዱስ ከመጣበት እንደሱ ነው የሚሆነው። መንፈስ ቅዱስ ከመጣ እንደዛ ነው የሚሆነው። መንፈስ ቅዱስ ከመጣ ቤተሰቦቻችሁ አያቋቸው። መንፈስ ቅዱስ ከመጣባችሁ አንተ አይደለህም ትባላላችሁ። እኔ አምናለሁ ዛሬ ከመጣቆይ ነገ እንደምቀየር። እስቲ ለእስቲ ባለፉት 3 አመታት የሚያቀኝ ነኝ አልተለወጥኩባችሁ? አካሏሻችሁ ላይ ተለውጫ። አሜን አሜን። ኢየሱስ ጌታ ነው። እናንተ ደሞ ትለወጣላችሁ። ኢየሱስ ክርስቶስ ጌታ ነው። ከክብር ወደ ክብር ለወጣለሁ በሉ። ከኃይል ወደ ኃይል ለወጣለሁ በሉ። ኢየሱስ ከኔ ጋር ስላለ በሉ። መንፈስ ቅዱስ ከኔ ጋር ስላለ በሉ። የእግዚአብሔር ኃይል ይለውጠኛል በሉ። በናዝሬቱ በኢየሱስም ያው ለተአምራት ሆናችሁ ትለወጣላችሁ። ለክብር ሆናችሁ ትለወጣላችሁ። ኢየሱስ ካለ እንደሱ ነው የሚሆነው። ኖርማል አርገን ግን አናየው። ጅማሬው ያለው ኢየሱስ እንግዳ አይደለም ዝም ብሎ። ኢየሱስ የጌቶች ጌታ ነው። ኢየሱስ የነገስታት ንጉስ ነው። እኔ እጣዬ ከሱ ጋር በመሆኑ ደስ ይለኛል። አቤት አቤት እጅግ ያኮራኛል ጌታ ያንተ መሆኔ አተረፍኩኝ እንጂ አላጣሁ
ነው ወደ ፍቅር መንግስ እንደፈልስ ያረከው ክብርን ላውራ ለናገረው በሰጠኝ ዜማ ሁሉ በአንተ ይሆነል ላሰማ መስካ ኤባሳታ ኮፕራዛካ